ስሜ በለጡ እባላለሁ። የመጣሁት ከዚሁ ከደብረ ዘይት ነው። እግዚአብሔርን በቅድሚያ አመስግኑልኝ ለእኔ እንዳደረገ ለሁላችሁም ያርግላችሁ። እኔ አረብ ሀገር ነበር የምሰራው። 10 ዓመት እዛ ነው ቆይቼ የመጣሁት። እዛ የሰራውኝ ለረፍት መጥቼ ናዝሬት ቦታ ገዝቼ ሄጄ ነበረ። እዛ ከሄድኩ በኋላ እዚህ ህጋዊ ነው ብለው ሸጠውልኝ። እዛ ከሄድኩ በኋላ ህቴኖ ካያርገኝ ነበረ። እሷ ሳታቅ እንደገና እዛ ያሉ ደላሎችና ቀበሌ ውስጥ የሚሰሩ የውሸት ካርታና ፕላን ሰርተው ነበር የሰጡኝ። ከዛ ቦታው ላይ ያውኔ የለውኝም ህቴ ነበረች። እሷ ሳታቅ ዝም ብለው ዘመድ ብለው እዛ እየተከራከሩ ቦታው ህጋዊ ነው ብላ ደግሞ ሌላ አንድ ሴትዮ ካርታና ፕላን ይዛ መጣይ። ቦታው የዚች ሳይሆን የዛችኛዋ ነው ተባለ። የኔ የውሸት ሆኖ ተገኘ። ከዛ እኔ እዛው ያለው ሌላ ተለዋጭ ቦታ ህግ ይከሰናል ብለው ቀበሌ ውስጥ ዝም ብለው በድብቂውን እንዴት እንደዋላቅም ሰጧት። እኔ መጣውኝ ከአረብ ሀገር ህጋዊ ነው ብዬ ዝም ብዬ ይዤ ስኖር መጥቼ አግብቼ አንድም ልጅ ወልጄ እዛ ቦታ ላይ ያው አቅሜ መስራት ስለማይችል እስቲ ቆይ እንሽጠው ብለን ከባለቤቴ ጋር ተነጋግረን እንሸጠው ስንነሳ፣ ይሄ እኮ የእናንተ ቦታ አይደለም፣ መሸጥም አትችሉም መለወጥም አትችሉም፣ ቦታውም የእናንተ አይደለም፣ ወደ ባንክ ወደ ህግ ነው የሚመለሰው ቦታ ወደ መንግስት ነው የመንግስት ነው ተብሎ 2 ዓመት ሙሉ እንዲሁ ስንመላለስ ስንከራከር ምንም ስንል በቃ የእናንተ አይደለም ብሎ ተስፋ ቆርጬ፣ እኔም ባለቤቴ ነው የእግዚአብሔር ሰው፣ እኔ ኦርቶዶክስ ነበርኩኝ፣ ከ2 ወር በፊት ነው የተቀበልኩት ጌታ። እዚህ እየመጣውኝ እከታተላለሁ ፕሮግራም ክርክሩም እንዳለ ነበረ። ከዛ በኋላ የሆነ ቀን እዚህ ነብይ ደረሰ ቃል እያወጣ እንትን ሲል ሁሉም ነገር እየተሳካላቸው ሰዎች ሲመሰክሩ፣ እኔም እስቲ ቆይ ለሌሎች የሚያደርግ ለእኔም ሊያደርግ ይችላል ጌታ ኢየሱስ ብዬ ጨውን ይዤ ሄድኩኝ። ጨውን በዶክመንት ውስጥ በወረቀት ውስጥ ነስንሼ የመጨረሻ ቀጠሮ ነበረ ሰጠሁት ለባለቤቴ፣ እሱ ይዞ ሄደ። እኔ ማክሰኞ ቀን መጥቼ እዛ ፊት ለፊት ቁጭ ብዬ እያለቀስኩኝ ዝም ብዬ ስልክ ጠብቃለሁ። ወይ የእናንተ ነው ወይ የእናንተ አይደለም፣ መሸጥም መለወጥም አትችሉም የሚባል መልስ ነበር የሚሰጠን። ያን ለታ ሄጄ ወረቀቱን ይዞ ሄዶ እሱ እዛ ሲያሳያቸው፣ ይሄማ የእናንተ ነው ህጋዊ ነው የዶክሜንቱ ተገኘ ከውስጥ ተብሎ ወረቀቱን እውነትም እንዲህ እያራገፈ ነው የሚያወጣው ጨውን። በደንብ ነው የነሰነስኩት። እኔ በብዛት የሚሰራ መስሎኝ፣ ጌታ ግን በትንሽም ይሰራል፣ ለሁሉም ይደርሳል ጌታ። ከዛ በኋላ እዚሁ ቁጭ ብዬ ስልክ ደወለ ባለቤቴ። አንስቼ በቃ ቀረ ሁሉም ነገር በቃ ልፋቴም ቀረ ስለው፣ ኧረ ቦታው እንዲያውም ገዥ የማገኘው ተሸጠ፣ በአካውንታችን ላይ ብሩ ገብቷል፣ ሁሉም ነገር ተሳክቷል አለኝ። ከዛ እኔም 400 ብርም እኔም ባለቤቴም ዘርተን ነበረ። ከዛም ቦታውም ከተሸጠ ለእግዚአብሔር ቤት 2000 ብር ከላው ላይ አመጣለሁ ብዬ ይሄው ይዤ መጥቻለሁ። እኛ ወደን 2000 ብር እግዚአብሔርን አመስግኑልኝ። ክብር ለእግዚአብሔር ይሁን፣ አሜን። ተወስኖ ነበር ያንቺ አይደለም ተብሎ ተወስኖ ነበር? አዎ ተወስኗል። ከዛ የመጨረሻ ቀጠሮ ቀን ጫው ነስንሰሽ ላክሹ? አዎ ላክሽ። አንቺ እዚህ መጣሽ? አዎ መጣውኝ። ሄዶ ዶክመንቱን አስገብቶ የእነሱ አይደለም የእናንተ ነው ተባለ? ደግሞ አዎ ተባለ። እስቲ ለጌታ ክብር። በተፈጥሮ ዓለም ላይ ዘጋ ለተባለው ነገር ላይ ዛሬ እግዚአብሔር ሕይወትን ይሰጣል። አሜን አሜን። አበቃ ተደመደመ ተብሎ ማህተም የተመታበትን ነገር ዛሬ እግዚአብሔር አዋጁን ይገለብጣል። አሜን። እስቲ ዛሬ መዝገቤ ይገላበጣል በሉ። እስቲ ዛሬ መዝገቤ ይገላበጣል። ዛሬ የኔ መዝገብ መታየት ይጀምራል በሉ። እስቲ ዛሬ የኔ መዝገብ መታየት ይጀምራል። ዛሬ የእሷ መዝገብ እንደታየ ነገሮቻችሁ ተዘጋ ተብሎ ተቀበረ፣ ሞተ የተባለ ነገራችሁ መነሳት ይጀምራሉ። አሜን።
የተነስተው ደግሞ ምስክርነትን መስጠት ይጀምራሉ። አሜን። ዛሬ ለእናንተ ደግሞ ትልቅ ምስክርነት ይሆንላችኋል። አሜን። እጆቻችሁን ዘርጉና ከዚህ የበለጠ በሏት። አሜን። ምስክርነቶች አሜን ይበዙልሻል። አሜን። ይጨምሩልሻል። አሜን። በኢየሱስም ባረክንሽ። ምስክርነቶችሽ በቤትሽ ይጨምራሉ። አሜን። ተባረኪ። አጨብጭባችሁ እህታችንን ሸኙዋት። ተባረኪ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።